የኤችአር 6600 ፍላጎት እስካሁን በኢትዮጵያ የተሰሩ መልካም ተግባራትን ሁሉ የሚክድና የሚሸረሽር መሆኑን ውጭ ጉዳይ ሚኒስቴር ገለጸ። ረቂቅ ሕጉ ከጸደቀ ዘመናት የተሻገረውን የኢትዮጵያና የአሜሪካ ግንኙነት የሚሽር ስለመሆኑ የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ የተቋማቸውን ሳምንታዊ መግለጫ በሰጡበት ወቅት ተናግረዋል። ቃል አቀባዩ በሳምንቱ ሚኒስቴር መስሪያ ቤቱ በርካታ የዲፕሎማሲ ስራዎችን መስራቱንም ገልጸዋል። መግለጫውን የተከታተለው ባልደረባችን እንዳልካቸው አባቡ ነው። ተከታዩን ዝርዝር ዘገባ አዘጋጅቷል። የምዕራባውያን በድሃ ሀገራት ላይ በተለይም በአፍሪካ ያላቸው ዘርፉ የመንግስትም ከጊዜ ወደ ጊዜ እየተባባሰ መጥቷል። እነርሱ ሀገራት በራስ ሀብትና አቅም እንዲጎለብቱ አይፈልጉም። ሁሌም እጆቻቸው ከስራ ይልቅ ለምጽዋት እንዲነሱና እነርሱም በልገሳና ድጋፍ ስም መበዝበርን ይፈልጋሉ። የአሜሪካን መንግስት በኢትዮጵያ ላይ ጫና በመፍጠር አጎብዳጅ ሀገር ለማድረግም ብዙ የሴራ ስራዎችን እየሰራ ነው። አሁን የአሜሪካ ሴኔትና ኮንግረስ 6600ና S3199 የሚባሉ የጫና ረቂቆችን በኢትዮጵያ ላይ ለመጣል አዘጋጅቷል። የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው ይህ ረቂቅ ህግ ሰላምና ዲሞክራሲ በኢትዮጵያ የሚል የዳቦ ስም ቢኖረውም ኢትዮጵያን ለማጥቃት የተደረገ ነው ብሏል። መግለጫውን የሰጡት የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ ከነዚህ ረቂቅ ህጎች ጋር ተያይዞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በውጭ የሚኖሩ የዲያስፖራ አባላት በጉዳዩ ላይ ትኩረት እንዲያደርጉና ቀድሞ በውጭ ጣልቃ ገብነት በቃ ወይንም ደግሞ ኖሞር እንዳሉት አሁንም መመከት እንዲችሉ ተወያይተዋል ብለዋል። በዚህ ጉዳይም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንም ከአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ዴቪድ ሳተርፊልድ ጋር መምከራቸውን አንስተዋል። ምንም እንኳን የአሜሪካ ሴኔትና ኮንግረስ ረቂቁን ቢያዘጋጁም የአሜሪካ መንግስት ረቂቅ ሰነዶችን የሚፈልጋቸው እንዳልሆነ መምከራቸውን አምባሳደር ዲና በመግለጫቸው አንስተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችን ክቡር አቶ ደመቀ ለኢትዮጵያና ትውልድ ኢትዮጵያን በመላው ዓለም በተለይም በሰሜን አሜሪካ ላሉት መግለጫ የሰጡበት ሳምንት ነበር። በአጠቃላይ ይህን ቢል በተመለከተ ይህ ውሳኔ ከተላለፈ ሁለቱም ቢሎች ማለት ነው ተመሳሳይ ናቸው። ከሞላ ጎደል ዜጎችንና ኢትዮጵያውያንና ኢትዮጵያን እንደሚጎዳ፣ ሉዓላዊነትን በማስጠበቅ ረገድ እስካሁን በሀገራችን የተገኙትን ድሎች ወይም ውጤቶች የሚሸረሽር፣ የሀገሪቷን የኢኮኖሚ የፖለቲካና የደህንነት ጥገኛ የሌሎች ጥገኛ የሚያደርግ ቢል እንደሆነ ከጸደቀ የኢትዮጵያና የአሜሪካን ታሪካዊ ግንኙነት ዘላቂ ግንኙነት እንደሚጎዳ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከኦክስፋም ዳይሬክተሩ ጋር በነበራቸው ውይይት አሁን ኢትዮጵያ ውስጥ በሰው ሰራሽና የተፈጥሮ አደጋ ምክንያት ዜጎች ለረሃብ መጋለጣቸውን አንስተውላቸው ድርጅቱም ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አሳውቋል ብለዋል። አምባሳደር ዲና በመግለጫቸው በጥቅሉ በሰው ሰራሽም በተፈጥሮ አደጋም ወደ 23 ሚሊዮን የሚገመት ህዝብ እርዳታ ጠባቂ የሆነበት ሁኔታ እንዳለ ነው ያስረዷቸው። ስለዚህ ኦክስፋም ሮል ሚና ከፍተኛ እንደሆነ ነው። መንግስት ሰብአዊ መብትን ለማድረስ ለእነዚህ አካባቢዎች የሚያደርጋቸውም ጥረቶች እንደዚሁ ተገልጾላቸዋል ማለት ነው። ለእኚሁ ለእነዚህ ለኦክስፋም ባለስልጣናት ኦክስፋም በኢትዮጵያ ውስጥ በተፈጥሮም ሆነ በሰው ሰራሽ የደረሱትን አደጋዎችን ለመታደግ አስፈላጊውን ጥረት እንደሚያደርጉ ነው። በጸጥታ ጉዳዮች የደቡብ ሱዳን ሙርሌ ታጣቂዎች ወደ ኢትዮጵያ እየገቡ ጥቃት እየፈጸሙ ስለነበር በጉዳዩ ላይ ሁለቱ ሀገራት ለመወያየት የተነጋገሩበት ነበርም ብለዋል አምባሳደር ዲና። በዜጋ ተኮር ዲፕሎማሲ ደግሞ ባሳለፍናቸው ወራቶች ኢትዮጵያውያንና ትውልደ ኢትዮጵያውያን መጥተው የተለያዩ ቦታዎችን ጎብኝተው ብዙ ዝግጅቶች ላይም ታድመው ብዙ እንድናተርፍ እንዳደረጉን ሁሉ አሁንም በኢድ በዓል ላይ እንዲመጡና እንዲሳተፉ በርካታ ስራዎች እየተሰሩ ነው ብለዋል። የዚህ ዝግጅት ይዘቱ ከሃይማኖት ይዘቱ በተጨማሪ በዋናነት የኢትዮጵያን ባህላዊ እሴት ሃይማኖታዊ እሴትም ጭምር ማስተዋወቅ ነው። እንደ ሀገር ህዝባችንን በአንድ ላይ አሰባስቦ አንድ ላይ እንዲመክር፣ እንዲዘክር፣ አንድ ላይ እንዲነጋገር፣ ችግሩንም በጋራ እንዲፈታ፣ እንዲቀራረብ ከእምነት ተቋማትም ከባህል ተቋማትም አንድ ላይ እየሰሩ ያለበት ሁኔታ ነው ያለው።